አርእስተ ዜና መንግስት የአርብቶ አደሩ ኑሮ በዘላቂነት ለማሻሻል ተግቶ እየሰራ መሆኑን ጠቅላይ ሚኒስትር ኃይለ ማርያም ደሳለኝ ገለጹ። የአሜሪካው ፕሬዝዳንት ባራክ ኦባማ ለይፋዊ የስራ ጉብኝት ህንድ ገቡ። ተነስልኝ ከዜናዎቹ ጋር ሄርሜላ ገብረኪዳን ነኝ። መንግስት የአርብቶ አደሩ ኑሮ በዘላቂነት ለማሻሻል ተግቶ እየሰራ መሆኑን ጠቅላይ ሚኒስትር ኃይለ ማርያም ደሳለኝ ገለጹ። 15ኛው የአርብቶ አደሮች ቀን በአፋር ሰመራ ሲከበር 209 ምርጥ የአርብቶ አደሮችና ድጋፍ ሰጪ አካላት ተሸልመዋል። የልቤ ማዘጊያ 15ኛው የአርብቶ አደሮች ቀን በዓል የአርብቶ አደሩ የልማት ተሳታፊነትና ተጠቃሚነት ለህዳሴያችን በሚል መሪ ቃል ነው የተከበረው። ሰፊ የአርብቶ አደር ማህበረሰብ በሚገኝበት የአፋር ክልል ሰመራ ከተማ በተከበረው የአርብቶ አደሮች ቀን በዓል የኢፌዴሪ ጠቅላይ ሚኒስትር አቶ ኃይለ ማርያም ደሳለኝ እንደተናገሩት መንግስት ለአርብቶ አደሩ ማህበረሰብ ትኩረት በመስጠት በርካታ የልማት ስራዎችን እያከናወነ ነው። በአርብቶ አደር አካባቢዎቻችን ያሉ ሰፋፊ ለም መሬቶችና የግጦሽ መሬቶችን ለእርሻ ስራም ይሁን ለዘመናዊ የእንስሳት እርባታ ልማታችን ከፍተኛ ጥቅም በሚያስገኝ ሁኔታ ለመስራት የፌዴራል መንግስትና የየክልል መንግስታት ሰፊ ርብርብ አድርገዋል። ከቦታ ቦታ በመንቀሳቀስ ኑሮን የሚመራውን የአርብቶ አደር ማህበረሰብ በመንደር በማሰባሰብ ስራ ዘላቂ ውጤት እየተገኘ መሆኑንም ጠቅላይ ሚኒስትሩ አብራርተዋል። ተበታትኖ የሚኖረውን የአርብቶ አደር ህዝባችንን በዘላቂነት ኑሮውን ወደሚያሻሽልበት የተረጋጋ ኑሮ ወደሚመራበት የአኗኗር ዘይቤ ለማሸጋገር ተግተን እንሰራለን። በእነዚህ አካባቢዎች የተገኙትን ልምዶች ወደ መላው አርብቶ አደሮቻችን በማሸጋገር በሀገራችን አንድ ልዩ የታሪክ ምዕራፍ ማስመዝገብ እንደምንችል በእርግጠኝነት መናገር ይቻላል። በኢትዮጵያ ከ12 ሚሊዮን በላይ አርብቶ አደሮች ይገኛሉ። ከ100 ሚሊዮን በላይ የእንስሳት ሀብትም በሀገሪቱ ይገኛል። የፌዴራል ጉዳዮች ሚኒስትር ዶክተር ሽፈራው ተክለማርያም በበኩላቸው የአርብቶ አደሮች ከዚህ ቀደም ይደርስባቸው የነበረው ጭቆናና በደል ተወግዶ ዛሬ የልማት ተጠቃሚ ሆነዋል። የልዩ ድጋፍ ክልሎችን ጨምሮ በአርብቶ አደር ህዝባችን አካባቢ ልማትን ለማፋጠን የሚያስችሉ መደበኛ ፕሮግራሞች በየአመቱ ተይዘው በእቅድ ሲሰሩ ቆይተዋል። በዚህም መደበኛ የትምህርት፣ የጤና፣ የንጹህ መጠጥ ውሃና የእንስሳት ልማት ክብካቤ ስራዎች ሽፋን እያደገ መጥተዋል። የአፋር ክልል ርዕሰ መስተዳድር አቶ እስማኤል አሊሴሮ በበኩላቸው በክልሉ የመሰረተ ልማት አገልግሎቶች እያደጉ ናቸው ብለዋል። ከባዶ ተነስተን ዛሬ የክልላችንን የንጹህ መጠጥ ውሃ ሽፋን 53፣ የመሰረታዊ ጤና አገልግሎት 85፣ የአንደኛ ደረጃ ትምህርት 67.7% እና የእንስሳት ጤና ሽፋን 53% በማድረስ የአርብቶ አደሩ ህዝባችንን የማህበራዊ ተቋማት አገልግሎት ተደራሽነቱ ማሳደግ ችለናል። በበዓሉ የተሻለ አፈጻጸም ያላቸው 209 አርብቶ አደሮችና ድጋፍ ሰጪ አካላት ሽልማት ተበርክቶላቸዋል። በአርብቶ አደርና ከፊል አርሶ አደር አካባቢዎች የተከናወኑ የመንገድ ፕሮጀክቶች የአካባቢውን ማህበረሰብ አኗኗር በሁለንተናዊ መልኩ እያሻሻሉ መሆኑን የኢትዮጵያ መንገዶች ባለስልጣን ገለጸ። ባለስልጣኑ በአካባቢዎቹ ከ3 ዓመታት ባነሰ ጊዜ ውስጥ ከ15 ቢሊዮን ብር በላይ ወጪ የተደረገባቸው መንገድ ፕሮጀክቶች መከናወናቸውን ገልጿል። ሙሉቀን ታደገ። በኢትዮጵያ በረሃማና ከፊል በረሃማ አካባቢዎች በአጠቃላይ 10 ሚሊዮን የሚሆኑ አርብቶ አደሮች እንደሚኖሩ ይገመታል። የእነዚህን አርብቶ አደሮች አኗኗር ለማሻሻልና እንደ መንገድ ያሉ ዋና ዋና መሰረተ ልማቶችን ለማድረስ በተከናወኑ ስራዎች በርካቶች ወደ ከፊል አርሶ አደርና አርሶ አደርነት አኗኗራቸውን እያሻሻሉ መሆኑን ባለድርሻ አካላት ይገልጻሉ። ለአርብቶ አደሮቹ አኗኗር መሻሻል ዋነኛ ድርሻ ያለውን የመንገድ መሰረተ ልማት ለማድረስ ባለፉት የ2 ዓመት ተኩል ጊዜያት ብቻ ከ15 ቢሊዮን ብር በላይ ገንዘብ ወጪ የተደረገባቸው የመንገድ ፕሮጀክቶች በመከናወን ላይ መሆናቸውን የኢትዮጵያ መንገዶች ባለስልጣን ገልጿል። በዚህም የአካባቢው የመንገድ ተደራሽነት በከፍተኛ ሁኔታ መሻሻሉ ነው የባለስልጣኑ የኮሚኒኬሽን ዳይሬክተር አቶ ሳምሶን ወንድሙ ለኢትዮጵያ ዜና አገልግሎት የገለጹት። በአርብቶ አደርና በከፊል አርሶ አደር አካባቢዎች ባለፉት 2 ዓመታት ከ6 ወራት ጊዜ ማለት ይቻላል ከ2183 ኪሎ ሜትር በላይ ርዝመት ያላቸው መንገዶች ደረጃ የማሻሻልና የመገንባት እንዲሁም የጥገና ስራዎች ተከናውነዋል። ፕሮጀክቶቹ በግንባታዎቻቸው ወቅትም በርካታ የአካባቢው ነዋሪዎች የስራ እድልና የእውቀት ሽግግር ባለቤት እያደረጉ መሆኑን አቶ ሳምሶን ገልጸዋል። በመንገድ ዘርፉ የሚነደፉ ተከታታይ መርሃ ግብሮች ወደፊትም እነዚህን አካባቢዎች ተጠቃሚ ማድረጋቸው ይቀጥላልም ብለዋል። በቀጣይም እንግዲህ በእነኚህ ክልሎች በቂ
የመስረተ ልማት አውታር እንዲኖር በማስቻል ረገድ ቀጣይና ተከታታይነት ያላቸው ፕሮግራሞች እየተነደፉ ተግባራዊ ይደረጋሉ። ዘገባው የኢትዮጵያ ዜና አገልግሎት ነው። በኦሮሚያ ክልል የዲያስፖራን ተሳታፊነትና ተጠቃሚነት ለማረጋገጥ የወጣው ስትራቴጂ ውጤታማ ለማድረግ መንግስት አስፈላጊውን ድጋፍ እንደሚያደርግ የክልሉ ምክትል ርዕሰ መስተዳድር አስታወቁ። የክልሉን ተወላጅ የዲያስፖራ ማህበረሰብ አባላት በክልሉ የልማት ስራዎች ውስጥ የበለጠ ማሳተፍ በሚቻልበት ሁኔታ ላይ በአዲስ አበባ ውይይት ተካሂዷል። ውይይቱን የተከታተለው ሪፖርተራችን አህመድ ኢብራሂም ተጨማሪ አለው። በኢትዮጵያ 3.1 ቢሊዮን ብር ካፒታል ያስመዘገቡ 226 የዲያስፖራ ማህበረሰብ አባላት በተለያዩ የኢንቨስትመንት መስኮች ላይ መሰማራታቸውን መረጃዎች ያሳያሉ። ከነዚህ ውስጥ ደግሞ ወደ ማምረት የተሸጋገሩ የ66 ዲያስፖራ ድርጅቶችም ከ6000 በላይ ለሆኑ ዜጎች የስራ እድል ፈጥረዋል። የኦሮሚያ ክልልም የክልሉን ተወላጅ የዲያስፖራ አባላትን በማሳተፍ በርካታ የልማት ስራዎችን በመተግበር ላይ ነው። የክልሉን ተወላጅ የዲያስፖራ ማህበረሰብ አባላት በክልሉ የልማት ስራዎች ውስጥ የበለጠ ማሳተፍ በሚቻልበት ሁኔታ ላይ በአዲስ አበባ ውይይት ተካሂዷል። በውይይቱም ከተለያዩ ሀገራት የመጡ የክልሉ ተወላጅ ዲያስፖራዎች በኦሮሚያ ክልል ባለው ተጨባጭ ሁኔታ ላይ ያላቸውን ጥያቄና ሀሳብ ሰንዝረዋል። በውጭ ሀገር በዜጎቻችን ላይ የሚደርሰው ችግርና መሰል ችግሮችን ለመቅረፍ መደራጀት አስፈላጊ ይመስለኛል። ነገር ግን የሚስተዋሉ ችግሮችን ለመቅረፍ መንግስት ምን ያህል ቁርጠኝነት አለው? እዚህ ሀገር ላይ ያሉ የመልካም አስተዳደር ችግሮች አሉ። እነሱ መታረም አለባቸው። ምክንያቱም እኔ በሶስት ዓመት ጊዜ ውስጥ ብዙ ችግሮች ያጋጥመኛል። የኦሮሚያ ክልል ምክትል ርዕሰ መስተዳድርና የሲቪል ሰርቪስና መልካም አስተዳደር ቢሮ ኃላፊ አቶ አብዱል አዚዝ መሐመድ ለተነሱ ጥያቄዎች ምላሽ ሰጥተዋል። ጉርማኝስ ኬሰኒስ ሞቱማኒስ ጀቻ ሁንድኬኛ የእናንተ አደረጃጀትም ይሁን መንግስት የበኩሉን ድርሻ ከተወጣ የማይፈታ ችግር የለም። ዲያስፖራው የሚያነሳቸውን ቅሬታዎች ለመፍታትና ለስትራቴጂው ውጤታማነት መንግስት በክልሉ የዲያስፖራ ጉዳዮች ቢሮ በኩል በትኩረት ይሰራል። የመልካም አስተዳደር ችግሮችን ለመቅረፍም የክልሉ መንግስት ጥረቱን አጠናክሮ ይቀጥላል። የክልሉ መንግስት የህብረተሰቡን ተጠቃሚነት ለማረጋገጥ ባከናወናቸው ስራዎች አሁን ላይ ውጤቶች መታየት ጀምረዋል ያሉት አቶ አብዱል አዚዝ መሐመድ የተጀመሩትን የልማት ስራዎች አጠናክሮ ለማስቀጠልም የህብረተሰቡ ተሳትፎ በተለይም የክልሉ ተወላጅ ዲያስፖራዎች ሚና ከፍተኛ በመሆኑ መንግስት ለዲያስፖራው ስትራቴጂ ውጤታማነት በትኩረት እንደሚሰራ ነው ያስታወቁት። በኦሮሚያ ብሔራዊ ክልላዊ መንግስት ርዕሰ መስተዳድር ጽህፈት ቤት የዲያስፖራ ጉዳዮች አስተባባሪ ዳይሬክተር ጀነራል አቶ ተስፋዬ አበበ በበኩላቸው በክልሉ የኦሮሚያ ክልል ተወላጆችም ሆኑ ሌሎች የሀገሪቱ ዲያስፖራዎች በኢንቨስትመንት ስራዎች እንዲሰማሩ የሚያበረታቱ ምቹ ፖሊሲዎችና ደንቦች መኖራቸውን ነው የጠቆሙት። ዲያስፖራው በልማት ውስጥ ሊሳተፍበት የሚችልበት እና መብትና ጥቅሙን ሊያስከብር የሚችል ምቹ ፖሊሲና ደንብ አለ። ይሄ አንዱ ምቹ ሁኔታ ነው። ሁለተኛው ሁኔታ በክልሉ ውስጥ ያለው የልማት እንቅስቃሴ፣ የዲሞክራሲ ግንባታ እንቅስቃሴና የአመራሩ ቁርጠኝነት፣ ዲያስፖራን ለማሳተፍ ያለው ቁርጠኝነት እንደ አንድ ትልቅ ምቹ ሁኔታ መቁጠር ይቻላል። በውይይቱ ላይ የክልሉን ተወላጅ የዲያስፖራ ማህበር ለማቋቋም የሚሰራ አመቻች ኮሚቴ የተቋቋመ ሲሆን የመረጃ ልውውጥና የቴክኖሎጂ ሽግግር ስራዎች ደግሞ በቅርቡ በማህበሩ ሊሰሩ የታቀዱ ስራዎች ናቸው። በመጪው ሐምሌ ወር መጨረሻም የክልሉ የዲያስፖራ ፌስቲቫል እንደሚካሄድ በውይይቱ ላይ ተገልጿል። መጪውን ምርጫ ነጻ፣ ፍትሐዊና ዲሞክራሲያዊ ለማድረግ ሁሉም ፓርቲዎች የስነ ምግባር ደንቡን ተግባር ላይ ማዋል እንደሚገባቸው አንዳንድ ተፎካካሪ የፖለቲካ ፓርቲዎች ገለጹ። ፓርቲዎቹ የስነ ምግባር ደንቡ በአገሪቱ እያደገ ላለው የዲሞክራሲ ስርዓት ግንባታ መሰረት የሚጥልም ነው ብለዋል። ሰለሞን ጸጋይ። ኢዜአ ያነጋገራቸው ተፎካካሪ ፓርቲዎች እንዳሉት የስነ ምግባር ደንቡ ገዢውን ፓርቲ ጨምሮ ሁሉንም ፓርቲዎች በእኩል ዓይን የሚያስተናግድና ተፎካካሪ ፓርቲዎች ተቀራርበው እንዲሰሩ የሚያስችል ነው። ደንቡ በገዢው ፓርቲና በተፎካካሪ ፓርቲዎች መካከል የሚፈጠሩ አለመግባባቶችን ከመፍታት አኳያ ጉልህ ሚና እየተወጣም ነው ብለዋል። የኢትዮጵያ ዴሞክራሲያዊ ህብረት ኢዴ ፓርቲ ምክትል ሊቀመንበር አቶ ገብሩ በርሄ እንዳሉት በጋራ ምክር ቤቱና በስነ ምግባር ደንቡ ታቅፎ በሚገኙና ባልታቀፉ ፓርቲዎች መካከል የሚታየው ያለመተማመን ስሜት ተስተካክሎ የመተባበር ባህሉን በማሳደግ ፓርቲዎች በህጉና በጋራ ምክር ቤቱ ታቅፎ ቢንቀሳቀሱ ውጤታማ እንደሚሆን ገልጸዋል። ሁሉም በጋራ ምክር ቤቱ እየታቀፈ ቢሄድ እና ያለው ተቃዋሚም ሆነ ዜግነታዊ ኃላፊነት ኮንትሪቢዩት እያደረገ ቢሄድ የተሻለ ነው የሚል እምነት አለኝ። የኢትዮጵያ ዴሞክራሲያዊ አንድነት ንቅናቄ ኢዲያል ሊቀመንበር አቶ ጉሽ ገብረስላሴ በበኩላቸው በፖለቲካ ሂደቱ ውስጥ የሚያጋጥሙ እንቅፋቶችን በሰላማዊ መንገድ በመጋፈጥ መጪውን ምርጫ በስኬት ማጠናቀቅ እንደሚገባ አሳስበዋል። አንድ ድምጽ አንድ ሰው በሚለው መርህ መሰረት ካርድን ተቀብለህ
ህዝቡን የሚሰጥህን ካርድ ተቀብለ መጓዝ ካልሆነ መስተቀር ለሌሎች አመጾች ሌሎች ረብሻዎች ማድረግ ወኛ አንደግፎም ከነጭራሹ በስነ ስርዓት ለምናወግዘው። የአዲስ ትውልድ ፓርቲ ፕሬዝዳንት አቶ አሰፋ ጌታቸው ደግሞ የሰነምግባር ደንቡ ፓርቲዎች በተላመየ መንገድ ያላቸውን አማራጭ ፖሊሲ ለህዝቡ ለማስተዋወቅ በር የሚከፍት መሆኑን ገልጸው መጪውን ጠቅላላ ምርጫ ከስህተት የጸዳልና አድርግ ይገባል ብለዋል። የሰነምግባር ደንብ ውጪ መንቀሳቀስ ማለት የኢትዮጵያን ዲሞክራሲ ወደ አላስፈላጊ ሂደት ውስጥ መክተት ስለሚሆን ፓርቲዎች ከሰነምግባር ውጪ የሚንቀሳቀሱ ካለ የማይጠቅም መሆኑንና የኢትዮጵያን ዲሞክራሲ የማሳደግና መሰረት የመጣል ኃላፊነት ሰድ ባይነን የሰነግማር ደንቡን መጥቀም ለዚህ ሐላፊነት ያዘጋጀናል ብያምናለሁ። አምስተኛው አጠቃላይ ምርጫ ሰላማዊ ዴሞክራሲያዊና ፍትሃዊ በሆነ መልኩ ለማካሄድ የባለድርሻ አካላት ሚና በሚል ርዕስ ሁሉም ባለድርሻ አካላት የተሳተፉበት አገር አቀፍ ኮንፈረንስ ባለፈው ረቡዕ መካሄዱ ይታወሳል። የኢትዮጵያ ፍትህና ዲሞክራሲያዊ ኃይሎች ግንባር ኤፍዴሃክ ፓርቲና በአባል ድርጅቱ የኢትዮጵያ ዲሞክራሲያዊ ህብረት መካከል አለመግባባት መፈጠሩን ኢዴሃግ አስታወቀ። በሌላ በኩል የሲዳማ አርነት ንቅናቄ ሲአን የኤፍዴሃግ ግንባር ከሆነው የደቡብ ኢትዮጵያ ህዝቦች አንድነት ድርጅት ደኢህአድ ተነጥሏል የሚለውን መረጃም ፓርቲው አስተባብሏል። አበበ ባዩ። የኢትዮጵያ ፍትህና ዲሞክራሲ ኃይሎች ግንባር ኢፍዳግ በኢትዮጵያ ዲሞክራቲክ ህብረት፣ በደቡብ ኢትዮጵያ ዲሞክራሲያዊ ኃይሎች አንድነት፣ በኦሮሚያ ነጻነት ብሔራዊ ፓርቲና በኢትዮጵያ ብሔራዊ አንድነት ፓርቲ ግንባሮች አማካኝነት የተመሰረተ ነው። ይሁን እንጂ በፓርቲውና በኢትዮጵያ ዲሞክራቲክ ህብረት መካከል መከፋፈል ተፈጥሮ የምርጫ ምልክት የወሰደው ኢድህ ህጋዊ እንዳልሆነ ነው የኢፍዳግ ወቅቱ ዋና ጸሐፊ አቶ ግርማይ ሀደራ የሚናገሩት። ህገወጥ ነው ምልክት የወሰደው፣ ህገወጥ ነው፣ እውቅና የለውም በኢዲዩም በግንባሩ። የኢድህ ምክትል ሊቀመንበር እንደሆኑ የሚናገሩት አቶ ገብሩ በርሄ ግን በዚህ አይስማሙም። እዚህ እንደዚህ የሚሉ ሰዎች እነማን ናቸው? በመሰረቱ የኢፍዲሃግ አመራር እኛ ነን፣ አሁን እነሱ አይደሉም። የኢትዮጵያ ብሔራዊ ምርጫ ቦርድ ግንባሩና ፓርቲው ከስምምነት እንዲደርሱ ጥረት ማድረጉንና ኢድህ የምርጫ ምልክት መውሰዱ ግን አግባብ እንደሆነ አስታውቋል። የቦርዱ ጽህፈት ቤት ምክትል ዋና ኃላፊ አቶ ወንድሙ ጎላም ስላልተግባቡ ኢድህ ከውድድር ውጭ መሆን አለበት የሚል አቅጣጫ የለም። ኢድህ እንደ ኢድህ ህግ አውቅና አግኝቶ የተመሰረተ የፖለቲካ ፓርቲ ስለሆነ ይህንን የራሱን ህልውና ስለማያሳጣው በራሱ መንቀሳቀስ ይችላል። ይህ በእንዲህ እንዳለ የኢፍዳግ አንድ ግንባር የሆነው የደቡብ ኢትዮጵያ ዲሞክራሲያዊ ኃይሎች አንድነት የሲዳማ ዞን ተወካይ ከሲዳማ አርነት ንቅናቄ ፓርቲው መነጠሉን መግለጻቸው ስህተት መሆኑን የኢፍዳግ ሊቀመንበር አቶ ገረሱ ገሳ ተናግረዋል። ሲያን ከደቡብ አንድነት የተገነጠለ ድርጅት አይደለም። በደቡብ አንድነት አባልነትም አናውቀውም፣ ማለት አባል አይደለም፣ አባል ሆኖም አያውቅም በደቡብ አንድነት ሲያ። የኢትዮጵያ ብሔራዊ ምርጫ ቦርድም የሲዳማ አርነት ንቅናቄ የመድረክ አንድ አባል ድርጅት መሆኑን ብቻ እንደሚያውቅ ገልጿል። በምዕራብ አፍሪካ በምግብነቱ የሚታወቀው የካሳቫ ተክል በትግራይ ክልል እንዲለመድ እየተደረገ ነው። ካሳቫ የምግብ ዋስትናን ለማረጋገጥ እንደሚያግዝ ማምረት የጀመሩ አርሶ አደሮች ገልጸዋል። ካሳቫ በሄክታር እስከ 900 ኩንታል ምርት ይሰጣል። አባይ ነጥለው ካዛባ የሚባል ተክል በአፍሪካ በናይጄሪያና በኡጋንዳ የታወቀ ነው። በኢትዮጵያ ግን ገና በመታወቅ ላይ ያለ የሰብል አይነት ነው። እስከ 2.4 ሜትር ድረስ ርዝመት ያለው ተክል ሲሆን በግንዱ የሚራባ የተክል አይነት ነው። በሳይንሳዊ ስሙም እስኩሌንታ ብሎ ይጠሩታል። በትግራይ ክልል ራያ አላማጣ ወረዳም በፕሮጀክት ደረጃ እየተገበረ ይገኛል። ያው በወረዳችን በአሁኑ አመት በተለይ ጥሩ ተዋውቋል ብለን እናምናለን። በፕሮጀክቱ በታቀፉ ወረዳዎች አራት ጣቢያዎች አሉ። ጣቢያዎች በእነሱ በተለይ የተሻለውን ጣቢያ ይህን ጣቢያ ታው ያለንበት ቦታ ሽፋኑ ጥሩ ነው ያለው። በአጠቃላይ ግን እስካሁን ድረስ በወረዳችን ወደ 3.5 ሄክታር ተሸፍኗል። በካዛባ ማለት ነው። ካዛባ በባህሪው በጣም በከፍተኛ ደረጃ ምርታማ ሰብል ነው። በአንድ ሄክታርም ከ900 ኩንታል ያላነሰ የካዛባ ምርት ማግኘት እንደሚቻል መረጃዎች ያሳያሉ። እንግዲህ ስለ ካዛባ ጉዳይ ወደፊት ይጠቅመን አይጠቅም አንዳንድ ሀሳብ ጥያቄ ነበረን ላቀረቡት ሰዎች። አሁን ግን ያው ወደ ስራ ስለገባን ወደ ጥቅም ገብተናል ማለት ነው። ዳቦም ወጥም እንጀራም ሁሉም ተጋግሮ ቀርቧል። ከዚህ ከእኔ ከሄደው እንኳ ያው ለወጥ ተሰርቶ በጣም አስደሳች ነው የምንለው። እኛ ጅዳ ላይ ስንበላው ነበረ ነጀሪያ ጋራ ጎንፎ አገንፍተን፣ እንዳም ኮፊ ነው ይበልጣል አገንፍተን ስንበላ። አሁን እንግዲህ እንደዛ አድርገን እንበላዋለን፣ እናስፈጨዋለን። ጎንፎም፣ ወጥም፣ ዳቦም እንጀራም እንሰራዋለን። እንሻላ እንግዲህ እንጀምራለን። ያው ከወጡ ከምናምኑ ለወደፊቱስ
يعني او وطاطو شقا نو بيو نو ماسكمطو بزيو غن انا تاكلو الله ودفتو هي متقا بزي سرتشس نالفلي نو مي تنشتي الله هوني من غنيو بارفو الدر احمد محمد بيت وسط نو باتو احمد بيت وسط انغري يكازاباو تسرتو يبلان غنيالن كازابا اسقمس لمجمريا غزي نو يكازاباو بتام طافاج مهونن قامش ارغاغيتشالو لايتوبيا بروكراستيك كوربوريشن لتناكرو زغبا اباين طلاحون رايا لاماطا تاوقا بلي የውጭ ዜና የአሜሪካው ፕሬዝዳንት ባራክ ኦባማ የሶስት ቀናት ይፋዊ የስራ ጉብኝት ለማድረግ ህንድ ኒው ዴልሂ ገቡ። በህንድ ጠቅላይ ሚኒስትር አቀባበል የተደረገላቸው ኦባማ በኃይል አቅርቦት በታዳሽ ኃይል ንግድና ኢንቨስትመንት ዙሪያ ስምምነት ፈጽመዋል ተብሏል። ከዚህም በተጨማሪ ህንድ ህገ መንግስቷን ያጸደቀችበት የሪፐብሊክ ቀን ክብረ በዓል ላይ እንደሚሳተፉ ይጠበቃል። ሰላሙን ገዳ የአሜሪካ ፕሬዝዳንት ባራክ ኦባማ በህንድ ይፋዊ የስራ ጉብኝት ሲያደርጉ ያሁኑ ሁለተኛ ጊዜያቸው ነው። ኒው ዴልሂ ሲደርሱ በሀገሪቱ ጠቅላይ ሚኒስትር ናሬንድራ ሞዲ አቀባበልም ተደርጎላቸዋል። ኦባማ ለሶስት ቀናት በህንድ በሚኖራቸው ቆይታ የአሜሪካ የግሉ ዘርፍ በህንድ ማዋለንያቸውን ማፍሰስ በሚችልበት ሁኔታ በቴክኖሎጂ በኃይል አቅርቦትና በሌሎች ዘርፎችም ስምምነት እንደሚፈጽሙ ነው የሚጠበቀው። በህንድ የመከላከያ ጥናትና ትንተና ተቋም ከፍተኛ ባለሙያ ሳዲቭ ሬቪስታ እንደሚሉት ደግሞ የፕሬዝዳንት ባራክ ኦባማ የህንድ ጉብኝት ሁለቱ ሀገራት በመከላከያ ዘርፍ ያላቸውን ትብብር የሚያጠናክር ነው። It is not only a symbolic visit. It says a lot of things. ይህ ምልክታዊ ብቻ ሳይሆን በርካታ ነገሮችን ያቀፈ ጉብኝት ነው። የሁለቱን ሀገራት ግንኙነት የሚያጠናክርም ነው። ሁለቱም እርስ በርሳቸው መተማመንን እየገነቡ ነው። በራሳቸው አቅምና እሴቶቻቸውን ማዕከል አድርገው መልካም አጋጣሚዎችና ፈተናዎችንም ተንተርሰው ዓለም ላይ ስጋት እየደቀነ ያለውን የከባቢ አየር ለውጥ በተመለከተም ጠቅላይ ሚኒስትር ናሬንድራ ሞዲና ፕሬዝዳንት ባራክ ኦባማ በአጽንኦት የሚመክሩባቸው ነጥቦች እንደሚሆኑም ተጠቁሟል። ባለፈው ዳር 2007 ላይ አሜሪካና ቻይና ወደ ከባቢ አየር የሚለቁትን በካይ ጋዝ በተመለከተ የደረሱትን ስምምነት አይነት ከህንድ ጋርም ይፈጽማሉ ተብሎ ነው የሚጠበቀው። ከብክለት ነጻ የሆነ የኃይል ምንጭ ለዜጎቿ በ2022 በጎርጎሮሳዊ ዘመን ቀመር ለማድረስ የ200 ቢሊዮን ዶላር በታዳሽ ኃይል ላይ መዋለ ንዋይ ለማፍሰስ እቅድ ያላት ህንድ በዘርፉ የአሜሪካን ድጋፍ ተሻለችም ተብሏል። የአሜሪካ ኩባንያዎች በዘርፉ 100 ቢሊዮን ዶላር መዋለ ንዋይ እንዲያፈሱም ሁኔታዎችን እያመቻቸች ነውም ተብሏል። አሜሪካና ህንድ ከ10 አመት በፊት የፈጸሙትን የወታደራዊ ትብብር ስምምነትም ለተጨማሪ 10 አመት ያራዝማሉ ነው የሚባለው። ሮይተርስ እንደዘገበው ፕሬዝዳንት ባራክ ኦባማ በህንድ በሚኖራቸው ቆይታ የህንድ ህገ መንግስት የጸደቀበትን የሪፐብሊክ ቀን ክብረ በዓል ላይም ይገኛሉ። ዜናው በቃ ሰላም ዋሉ።